ሰላም እንዴት ናችሁ? እንኳን ወደ ስማሽ አፕ አፕቱዴት የዩቲዩብ ቻናላችን በሰላም መጣችሁ። ለዚህ ለአዲስ የዩቲዩብ ቻናላችን አዲስ የሆናችሁ ላይክ፣ ሰብስክራይብ እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ ይሁኑ። 7gen ኔትወርክ ፕላትፎርም 7gen ኔትወርክ ፕላትፎርም ኦንላይን ማርኬቲንግ ዌብሳይት ነው። ሰዎች እርስ በእርስና ጎን ለጎን ተያይዘው አንድ ላይ የሚያድጉበት የእድገት መሰላል ነው። አንዱ ለሌላው ስጦታ የሚሰጥበት፣ አንድ ላይ ተደጋግፈውና ተሰጣጠው የሚያድጉበት ዘመናዊ እቁብ ነው። ጊቭ ኤንድ ቴክ እንደሚሉት ማለት ነው። 7gen አንዱ አለቃ ሌላው ምንዝር የሚሆንበት ሞኖፖላይዜሽን የለውም። ለሁሉም የ7gen ቤተሰብ በዙር የሚከፈል ይሆናል። 7gen ኔትወርክ ዌብሳይት የሚጠቀመው ዳታ ፊ ብቻ ነው። ከካምፓኒ ጋር የተገናኘ ነገር ምንም የለውም። 7gen ኔትወርክ ካሽንም ካሽአውት ሲደረግ ምንም አይነት ትራንዛክሽን ፊ የለውም። ምክንያቱም ቀጥታ አካውንት ላይ ስለሚገባ ማለት ነው። ከምንም አይነት ስካም ወይም ስፓም ነፃ ነው። ስካም ፕሬዲክተሮች ይህን ዌብሳይት እንዲህ ብለዋል። ከስፓም የጸዳ፣ ከስካም የጸዳ፣ ከማልዌር የጸዳ፣ ከፊሽንግ የጸዳ እንደሆነ መስክረዋል። 7gen ኔትወርክ 5 ራውንዶች አሉት። ፈርስት ራውንድ $50 በማስቀመጥ $400 ጊፍቶችን ማግኘት ወይም 2500 አስቀምጠው 20000 ማግኘት። ሰከንድ ራውንድ 7500 አስቀምጠው 60000 ማግኘት። ሰርድ ራውንድ 25000 አስቀምጠው 200000 ማግኘት። ፎርዝ ራውንድ 125000 አስቀምጠው 1 ሚሊዮን ማግኘት። ፊፍዝ ራውንድ እና የመጨረሻው 250,000 በማስቀመጥ 2 ሚሊዮን ማግኘት። ይሄ ጣሪያው ነው እንግዲህ እና አንድ ሰው መስራት የሚችለው እስከ 2 ሚሊዮን ነው። ከዛ በኋላ ወደ ስር ገብቶ ከፈርስት ራውንድ ይነሳል ማለት ነው። ስለዚህ ይሄን ይመስላል 7gen ብሎክቼን ይሄን ይመስላል። እንደምትመለከቱት ቶፕ ላይ ያለው ብሎክ ወይም ሰው ሁለት ሰው ኢንቫይት አድርጓል ሌፍት እና ራይት ሳይድ ላይ። ስለዚህ አንድ ሰው አድ ማድረግ ወይም ኢንቫይት ማድረግ የሚችለው ሁለት ሰው ብቻ ነው። ሲስተሙ ባይናሪ ነው እና እነዚህ ደግሞ ፈርስት ታየር ላይ ያሉት ሌፍት እና ራይት ሳይድ ላይ ያሉት ሰዎች ሌላ ሁለት ሰው ኢንቫይት ያደርጋሉ። ሌፍት ላይ ያለው ሌላ ሁለት ሰው ኢንቫይት ያደርጋል፣ ራይት ላይ ያለውም ሌላ ሁለት ሰው ኢንቫይት ያደርጋል። ስለዚህ ሴከንድ ታየር ላይ አራት ሰዎች እናገኛለን እንደምትመለከቱት። እነዚህ ደግሞ ሴከንድ ታየር ላይ ያሉት ሰዎች ሌፍት ሳይድ ላይ ያለው ሁለት ሲጋብዝ 4 ይሆናል። ራይት ሳይድ ላይ ያለው ደግሞ ሌላ ሁለት ሰው ሲጋብዝ 4 ይሆናል ማለት ነው። ስለዚህ ሰርድ ታየር ላይ ስንት ሰው እናገኛለን? 4 8 ሰው እናገኛለን። እነዚህ 8 ሰዎች በመደዳ ለቶፕ ላይ ያለው ሰው ከፋይ ናቸው ማለት ነው። ስለዚህ ከሌፍት ሳይድ 10000 ከራይት ሳይድ 10000 አንድ ላይ ደግሞ 20000። ይሄ 20000 ለቶፕ ላይ ያለው ሰው ጊፍትድ የሚሆን ነው ማለት ነው። ሲስተሙ እንዲህ ነው የሚቀጥለው እና ከዛ 8 ከሞላ በኋላ እንደገና እነዚህ አሁን ፈርስት ራውንድ ያልቃል። ይሄ ፈርስት ራውንድ የሚያልቅበት ነው። ስለዚህ ሁሉም ራውንዶች በዚህ መልኩ ሪሳይክል እያደረጉ ይቀጥላሉ ማለት ነው። እንዴት በዚህ መረብ ውስጥ መግባት ይቻላል የሚለውን እናያለን። መጀመሪያ ክሮም ላይ እንሄዳለን። ሰርች ኢንጂኑ ክሮም ነው። ክሮም ላይ ገብተን 7genetwork.com ብለን ሰርች እናደርጋለን እና ይሄ ይመጣል። እዚህ ላይ ደግሞ ኢሜል በማስገባት ስታርት ነው እንላለን። እስቲ ማንኛውንም ኢሜል አስገብተን እንሞክር። አያችሁ አክሰስ ዲናይድ ይላል። ስለዚህ በዚህ 7gen ኔትወርክ መረብ ውስጥ ለመግባት መጀመሪያ ውስጥ ባለው ሰው ነው ኢንቫይት የምትደረጉት ማለት ነው። ስለዚህ ውስጥ ያለው ኮሚኒቲ ነው
ሌሎችን እዛ ውስጥ ያሉ የሌሎችን ሰዎች ኢንቫይት ማድረግ የሚችሉት። እስቲ ደግሞ እኔ አካውንት ስላለኝ በእኔ ኢሜል ልግባ። በግራ በኩል ያለው ዳሽቦርድ ነው መጀመሪያ ላይ የሚመጣው። በኔ ቲቪ ያለው በግራ ጎን ያለው ሜኑ ዳሽቦርድ ነው መጀመሪያ ላይ የሚመጣው። ፈርስት ታየር፣ ሰከንድ ታየር፣ ሰርድ ታየር። እዚህ ጋር ዌይቲንግ ሩም አለ። ዌይቲንግ ሩም ለሴከንድ ራውንድ ለመቀጠል ነው። ያ ማለት በ7500 የምንቀጥልበት ነው። ፈርስት ታየር ሁለት ሰው ነው ቶታል ነምበር ሁለት ሰው ነው የሚሆነው። ሁለት ሰው ነው የምንጋብዘው። ሴከንድ ታየር ላይ እነዚህ ሁለት ሰዎች ሁለት ሲጋብዙ አራት ሰው ነው የሚሆነው። እዚህ ጋር አሁን ምንም ግብዣ ስላላደረኩ 0-0 ነው ያለው። ሰርድ ታየር ደግሞ እነዚህ አራቱ ሰዎች ሁለት ሲጋብዙ 8 ይሆናል ማለት ነው። ፈርስት ሰርድ ታየር ላይ ነው ክፍያ መፈጸም የሚጀምረው። ስለዚህ 8 ይሞላል። እነዚህ 8ዎቹ ናቸው ለኔ የሚከፍሉት። ስለዚህ ፈርስት ራውንድ አልቆ ሴከንድ ራውንድ አልቆ ሰርድ ራውንድ ላይ ያሉት 8ዎቹ በመደዳ ለኔ ይከፍሉኛል ማለት ነው። ስለዚህ 8 ጊዜ $50 ወይም 2520 ይመጣል ማለት ነው። በግራ በኩል ያለውን ሜኑ ወይም 3 ባር በመንካት ዌይቲንግ ሊስት ላይ እንላለን። ዌይቲንግ ሊስት ላይ ስንሄድ አድ ሜምበር የሚል ይመጣል። ይህ የሚመጣው ግን መጀመሪያ ከላይ ላለው ሰው $50 ሲከፍል ነው አድ ሜምበር የሚል አክቲቬሽን የሚመጣው። ስለዚህ ቀደም ክፍያ ሲፈጽም አፕሩቭ ሲደረግልኝ አድ ሜምበር የሚል ይመጣልኛል ማለት ነው። ካልሆነ ግን አይመጣም። ስለዚህ አድ ሜምበር ላይ ሄጄ አደረጋለሁ። እንደምታዩት ሙሉ ስም እዚህ ላይ ሞልቼ ስም ብቻ አይደለም እንደምታዩት ኢሜሉንም ስልክ ቁጥሩንም ሙሉ ነገር ነው የሚሞላው። ሞልቼ ደግሞ አድ በማድረግበት ጊዜ ቬሪፊኬሽን ኮድ ወደ ስልኩ ይላካል እና መጀመሪያ አክቲቬሽን ይላካል። እንደገና ደግሞ አካውንት አክቲቬሽን እና ወደ 3 ቬሪፊኬሽን ኮዶች ናቸው የሚላኩት። ይህም ማለት በጣም ሴኪውርድ መሆኑን ለማሳየት ነው። እንግዲህ ያ ስልክ በዛ ሰው እጅ መቆየቱን እና ይቆያል ለኔ ቬሪፊኬሽን ኮድ ሲልክ ማለት ነው። ስለዚህ 3 ጊዜ ነው የሚልከው። 3 ከላከ በኋላ ነው ወደ 7G ኔትወርክ እንዲገባ የሚያደርገው ማለት ነው። እሺ ልክ አድ እንደተደረጋችሁ ግራ ጎን ያለውን ሜኑ በመጠቀም ሜምበርስ ስር ዌይቲንግ ሊስት አለ። ዌይቲንግ ሊስት ውስጥ ሲገቡ ቀጥሎ የሚከፈለውን ሰው ያመጣላችኋል ማለት ነው። አፕሎድ የሚልና አካውንት የሚል ጽሑፍ አለው። እንደምትመለከቱት አካውንቱን ስትነኩ ያ ሰው ያስገባውን ወይም የሚከፈለው ሰው አካውንት ቁጥር እዛ ጋር ይቀመጥላችኋል ማለት ነው። ስለዚህ ያን አካውንት ቁጥር በመጠቀም ክፍያውን ከፈጸማችሁ በኋላ ምናልባት በሲቢ ብር ልከፍሉ ይችላላችሁ። እሱን ታረጉ ከሆነ ስክሪንሾት በማድረግ ወይም ቀጥታ በባንክ የምትከፍሉ ከሆነ ደግሞ ሪሲቱን ፎቶ በማንሳት አፕሎድ ፕሩፍ የሚለው ላይ አፕሎድ እናደርጋለን። ይህን ፎቶ አፕሎድ እናደርጋለን። አፕሎድ ካደረግን በኋላ ልክ አፕሎድ እንዳደረግን ደግሞ ኮንግራቹሌሽን የሚል ጽሑፍ ይመጣል። አፕሎድ ስለማድረጋችን አፕሎድ ካደረግን በኋላ ደግሞ ያኛው የተከፈለው ሰው ወይም የ7G ቤተሰብ አፕሩቭ ያደርግላችኋል። ይህንን ፎቶ በመመልከት አፕሩቭ ያደርግላችኋል። አው ተከፍሎኛል የሚል ነገር እንደዚህ እንዳደረገው ለሱም ኮንግራቹሌሽን አፕሩቭድ አድርገሃል የሚል ጽሑፍ ይመጣለታል ማለት ነው። በዚህ ሰዓት ነው ሰው ኢንቫይት ወይም አድ ማድረግ። ፔመንት ፕሩፍ ላሳያችሁ። እንግዲህ ፓስዋርድ እና ኢሜሉን ተቀብየው ነው ማንም ሰው አክሰስ ማድረግ አይችልም። ስለዚህ አሁን በኢሜሉና ፓስወርዱ ገባለው። ጓደኛዬ ስለሆነ ሰጥቶኝ ነው። እንግዲህ ያው እንደምታዩት መጀመሪያ ላይ ዳሽቦርድ ነው የሚያመጣው። ፈርስት ታየር ሞልቶለታል፣ ሰከንድ ታየር ሞልቶለታል። አሁን ሰርድ ታየር ላይ ነው። ሰርድ ታየር ላይ 3 ሰው ገብቶለታል፣ 5 ሰው ይቀራል ማለት ነው ቅድም እንዳየ ነው።
ስለዚህ 3 ሰው ከፍሎታል ማለት ነው። 7500 ብር ተከፍሏል ማለት ነው። ያ ማለት እዚህ ጋር ማየት ይቻላል። ጊፍት ሪሲቭድ $150 ነው። ስለዚህ $50 በ3 150 ይመጣል ማለት ነው። $250 ገና ይቀራሉ $400 እንዲሞላለት ማለት ነው። አንድ $50 ሁለት $50 ሶስት $50 ገብተውለታል ማለት ነው። ስለዚህ 3 ሰዎች አስገብተውለታል 7500 ብር